በጀመረው ጨዋታ አስቀድሞ ኳስን ከመረብ ጋር በማገናኘት ወልዋሉ ቀዳሚ ነበር በሪችሞንድ አዶንጎ የ2ኛ ደቂቃ ግብ አማካኝነት ሆኖም ከ10 ደቂቃ በኋላ መከላከያ ያገኘውን የፍጹም ቅጣት ምት በሚኒሉ ወንድሙ አማካኝነት ወደ ግብነት በመቀየር መከላከያን አቻ አድርጓል ከረፍት መልስ በ83ኛው ደቂቃ ፍጹም ገብረ ማርያም ግብ አስቆጥሮ መከላከያን ሆትላንድ እንዲመራ አስቻለ ሆኖም ኳሷ መስመር አልፋለች አላለፈችም በሚል ውዝግብ የወልዋሉ ቡድን አባላት በወቅቱ የማልዳኛ ኢያሱ ፈንቴሌ በፈጠሩት ድብደባ ምክንያት ጨዋታው 84ኛው ደቂቃ ላይ ተቋርጧል።